እሺ፣ ስሜ ተስፋዬ ኩራባቸው እባላለሁ። የመጣሁት ከባህር ዳር ከተማ ነው። ያው እንደሚታወቀው በ2011 ዓመተ ምህረት ጥር ወር ላይ ጥር 23 አካባቢ ይመስለኛል፣ በጣም ከፍተኛ በስራዬ ላይ ከፍተኛ ጠላት ተፈታተነኝና እስከ ስራ ማባረር ደረጃ ድረስ ደብዳቤ ተጽፎ ከፍተኛ እንግልት ደረሰብኝ። ስለዚህ ምን ማድረግ አለብኝ የሚለው ቀጥታ እኔ ደብረ ዘይት ነቢይ ደረሰ ጋር ቻላኑ ነው ያለው፣ ቀጥታ እዛ ሄዳለሁ፣ ፈታለሁ፣ የእናንተ ወረቀት ምንም ዋጋ የለውም ብዬ ቀጥታ ወደዚህ መጣሁ። ልክ እንደመጣው አርብ ቀን ነው፣ 9 ሰዓት ነው ፕሮግራሙ አሉኝና ተመልሼ ሌላ ቦታ ሄድኩና አልጋ ያዝኩና 9 ሰዓት ከመድረሱ በፊት 8 ሰዓት ከምናምን መጣሁ። አንድ ወጣት ልጅ እዚህ 4 መሰረታዊ ነገሮችን አንስቶ እያስተማረ ነበረ። ከዛ ከአራት መሰረታዊ ነገሮች አንዱ ወደ እኔ ወሰድኩና በቃ በነቢይ ደረሰ ላይ ያለ አምላክ እኔ መጀመሪያ ነቢይ ደረሰን አምኜ ነው የመጣሁት፣ አንተ ደግሞ በሱ ላይ ያለ አምላክ ፈውስ ሰጠኛለ ወይም ደግሞ ከችግር ይፈወሳሉ ብዬ መጣሁ። ልክ እንደመጣሁ ጸሎት ተደረገ። ከዛ ነቢይ ደረሰ እንደገባ ማንንም አላስነሳ፣ ወንድሜ ተነስ ነው ያለኝ። በሚገርማቸው እግዚአብሔር የተመሰገነ ነውና በቃ እኔ መሆኑን አላውቀውም በዛ ሰዓት። አንተ ወንድሜ አለ ብዙ በእግዚአብሔር በሱ ላይ ሆኖ ብዙ ነገሮችን ተናገረ። በእኔ ላይ የተደረገ ድግምት መተት በጣም ልነግራቸው አልችልም። በባለቤቴ ጭምር በስራዬ ላይ ቦታ ሁሉ ምንም የማላውቀው ነው። በስራዬ አንደኛ ነኝ፣ ከክፍለ ከተማም ደረጃ በተቋሚ ደረጃ አንደኛ ነኝ። ምንም እንከን የለ፣ ዝም ብለው እንዲሁ ተነስተው ነው ብቻ ስለምናገርና እውነት ስለማድር በዚህ ተነሳ ነው። ስለዚህ ወንድሜ አለኝ እውነት እኔ የማመልከው አምላክ አልፈጠረኝም። ይሄን አይተሃል አለ። 5 ጣቱን በዚህ ያነሳና 2 አሉ። በ7 ቀን ውስጥ ስልክ ይደወልልሃል በስራ ላይ አለኝ። በዚህ 7 ቀን ውስጥ እግዚአብሔር ተአምራት ላንተ አለው። 7 days 7 ቀን እግዚአብሔር አምላክ የሆነ ፋይል ይከፍታል። አሜን እኔ ጌታ። አሜን ትላለህ? አሜን እኔ ጌታ። እንባ ይታበሳል። አሜን እኔ ጌታ። እግዚአብሔር አምላክ ካንተ ጋር ቆሞ ያለው። አሜን። አገር አቋርጬ ነው የመጣሁት። ታሸንፋለህ። አሜን። አገር አቋርጬ ነው የመጣሁት ከባህር ዳር አንተን ተመክቼ። ማጋን በደል ያለ አምላክ ይሰራልኛል። በደል ደርሶብኛል። ጀለ ጽፌ ነው ዛሬ መጨረሻ ቀኔ ነው ብዬ መጣሁት። ባለቤቴ ታማ ቤት ውስጥ በእስራኤል በልጆቼ ተበታትሏል። አምላክ እግዚአብሔር ተአምራት ያደርጋል ዛሬ ላይ። አሜን እኔ ጌታ። ያድናል ጌታ። እስኪ አንድ ሰው ጮሆ አሜን ይበለኝ። አንተ ማለት ነው በጣም በሚገርም ሁኔታ በብዙ ድግምት ብናርገውሃል። ናቅ ነው አካባቢህ ላይ እንዳትኖር ሁሉ ተደርገሃል። ያንን ድግምትና ሟርት ዛሬ እግዚአብሔር ወደ ላኪዎቹ ይመልሰዋል። አሜን እኔ አባ። አሜን አሜን አሜን። ኢየሱስ ክርስቶስ ጌታ ነው። አሜን በለኝ። እግዚአብሔርን አመስግኑልኝ። ለእናንተም ይደርሳል። በእውነት በእውነት ነው የምላችሁ። እኛ አገራችን ላይ እንደነዚህ አይነት ነቢዮች እያሉ ልንጠጋቸውና ልንጠቀምባቸው አልቻልንም። እኔ በሚገርማችሁ ሁኔታ ወደ ጉዳይ ከመሄዴ በፊት እሱም ወንድም ነቢይ ደረሰ ያውቃል። በየቀኑ ለአገራችን ነቢዮች እጸልያለሁ ስተኛም ስነሳ። ይሄ ደግሞ እግዚአብሔር አምላክ ነው የሚያውቀው። አንደኛ ደረጃ መጸለየው ለነቢይ ደረሰ። ስለዚህ በ7 ቀን ውስጥ ቆጥሬ ሄድኩኝ። ሲሄድ ለባለቤቴ ይሆናል ነው ያለችው። እሷ ይሆናል፣ እግዚአብሔር ኃያል ነው፣ ታምር ይሰራል፣ ይሆናል አለች። አለ ደብዳቤ ከከንቲባ ተጽፎ ደብዳቤ ስራ ቦታ ተመድበሃል ተባልኩ። አመሰግኑ እግዚአብሔርን። ሃሌሉያ። 7 ቀን ሲል እግዚአብሔር 7 ቀን ማለት ነው። በሰባት ቀን ነው ያለው እንጂ እጁን አውጥቶ እውነት እኔ የማመልከው አምላክ አልፈጠረኝም ነው ያለው። እንዲህ ብሎ ነው 7 days 7 ቀን። በሰባት ቀን ስራ የተሻለ ቦታ ተመደው ስራዬ ላይ ያለው ደሞዝ እንደተቀበልን አሁን እያስተማረ ነበር በቻናሉ ላይ 400 ብር። ወንድሞቼ የሚሰሙኝ ሁሉ የመላው የኢትዮጵያ ሕዝብ ይስማኝ። በዓለም ደረጃ ያለ 400 ብር ትልቅ ትንሽ ሆኖ እንዳትሉ።
አራት መቶ ብር ግን እሱ ያወጣው ቃል ትልቅ መልእክት አለው። ይሄን መልእክት ወዲያው ነው ባለቤቴ ለቀም ያረጋችሁ። እኔ የመጀመሪያ ደሞዝ ተቀበል ከዛ ላይ የጤፍ መግዣ ይቅር 400 ብር ቫልዩ አላት ብላ ያንን 400 ብር ኢትዮጵያ ንግድ ባንክ አስገባን። ከዛ ደውዬ ተናገርኩኝ፣ በቃ ስራዬን ቀጠልኩኝ። እውነት እውነት እላቸዋለሁ፣ ዛሬ ቤቴ በረከት ነው ለሌላም ሰው። ሃይ ተረፈረፈ፣ ቤቴ ሙሉ ነው። እግዚአብሔር አምላክ ይችላል። ተነሱ ቆማችሁ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። ተነሱ ቆሙና አጨብጭቡ። ይገባዋል፣ ይገባዋል፣ ክብር ይገባዋል፣ እልልታ ይገባዋል፣ አምልኮ ይገባዋል፣ ውዳሴ ይገባዋል ለጌታ ለኢየሱስ ክርስቶስ ክብር፣ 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 ክብር። እልልታ አምጡ እስቲ። ኢየሱስ ክርስቶስ ጌታ ነው። በቃ በረከት ልጆቼም እዚህ አዲስ አበባ አሉ። ሌላም በቃ ጥሩ ኑሮ ቤቴ አሁን በጣም በጣም የተሻለ ሳንቲም ከኪሴ ጠፍቶ አያውቅም። ብር በረከት በበረከት ነኝ እኔ። ተአምር ነው የምነግራችሁ። እዚህ ነቢይ ላይ ያለ አምላክ ታላቅ ነው። እባካችሁ አሁንም እኔ ደግሜ ነው ለጓደኞቼ ሁሉ መሰክራለሁ። በሄድኩበት ቦታ የሚናገራት ቃል አንድ ጠባትልም። ኢትዮጵያኖች እኛ ታድለናል። አላወቅንበት። ኢየሱስ ክርስቶስ ጌታ ነው። አሜን። አላወቅንበትም። እባካችሁ ለወገን ዘመዶቻችሁ ሁሉ ንገሩ፣ ትልቅ ተአምር አለ። በእኛ ሀገር ባሉ ነቢዎች እንጠቀምባቸው። በተለይ ነቢይ ደረሰ በቃ የሚናገራት ነገር ሁሉ በቃ። በሶስተኛ ደረጃ ልንገራችሁ፣ ሆዴን በጣም ያመኛል። እዚህ ጋር ይወጋኛል፣ ልክ እንደ ጦር እንደሆነ ሆዴ ውስጥ አንጀቴ ውስጥ ማለት ነው። አሁን በቅርብ ቀን ነው በአጋጣሚ ከስራ መጣሁና ሶፋ ልዛ ቁጭ ብዬ እንዳለው ይጸልያል። ውሃ አንሱ አለ። ውሃውን ጸልዩ አለ። ውሃው ላይ ጸለየ። ከዛ በኋላ መጨረሻ ላይ በመጨረሻ ሰዓት ውሃን ጎንጨት አድርጓት በየመስሪያ ቤታችሁ በየስራችሁ አድርጎ አለ። ያንን ውሃ አስጠጣ። ያም ይወጋኝ ያንትን የሚለው ሁሉ ዜሮ። ሃሌሉያ! ኢየሱስ ጌታ ነው። ታምራት በታምራት እግዚአብሔር አምላክ የተባረከ ይሁን። ደስ ይላል። ለጌታ እስቲ አጨብጭቡ። ቃል በቃል የተናገረው ቆሜ ቴሌቪዥኑ ጋር ውሃውን እንደጠጣው ቃል በቃል ይሄ ወጋኝ፣ እዚህ ጋር ወጋኝ ምናምን አትሉም። ውሃውን ጠጡት ነው ያሉ። እጁ እንዲያርጉ በዛ ወዲያው ጠጣው፣ በቃ ፈውስን አገኘ። እግዚአብሔር የተመሰገነ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እልልታ አምጡ እስቲ። ኢየሱስ ይባረክ። ዋው! ሌላ አሁን የኔ እኔ ወደዚህ መጣለሁ ብዬ ወደ ስነሳ ብዙ ቻሌንጅ ነው የገጠመኝ። ከመኪና አንስቶ ከምናምን ተውት። መኪና መንገድ ላይ ምንም ሳይነካ ፈነዳ። አንድ ሰዓት ከምናምን ወደ ኋላ ዘገየን። አንተ ሰይጣን እኔን አትፈታተነኝም። መኪና መጣ፣ ተለወጠ፣ መጣን፣ ገባ። ልጄ ከኔ ጋር አለ። የዘጠኝ ዓመት ልጅ ነው። አይኑን ያመዋል። እሄዳለሁ እኔ ቀጥታ ደረሰ ጋር ነው የሚሄደው ነው የሚለው አለ። እዚህ ውስጥ አሁን ልጁ እሄዳለሁ ብሎ መጣ። እህቱ ሐኪም ቤት ወሰደችው። ባረነጋሽ ምናምን ብዙ ብር አወጣችና መድኃኒት ጠብታ በኪሱ ይዟል። አሁን እኔ ግን እዚህ ነው የሚሄደው ብሎ መጥቷል። አሁን ልጄ ናቲ ና ናቲ እስቲ ያው መጥቷል። ና ጌታ ይባረክ። ናቲ አይኑን ያመዋል። አይኑን ያመሃል? ስለዚህ አሁን እንዲጸለይልህ ትፈልጋለህ? እንዲጸለይልህ አባትን ይዘው መጣህ እዚህ? በዛሬ ጸለይልሃል። እንደ አባት ተአምራት ይሆንልሃል። እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ። እግዚአብሔር ይባረክ። ከየት ነው የመጣው ነው አልከኝ ወንድሜ? ከባህር ዳር ነው የመጣችሁት? ከባህር ዳር? ሆ ከባህር ዳር በጣም ሩቅ ነው ከዚህ ባህር ዳር። ግን እግዚአብሔር አምላክ ስሙ ይባረክ። በክብር እዚህ ደርሰዋል። እግዚአብሔር ደግሞ የመጡበትን መንገድ ያያል፣ አያሳፍርም። ዛሬ ጸልያለሁ፣ ታምራት ይዛችሁ በሰላም ትሄዳላችሁ። ጠብታውም ይቆማል፣ ሁሉ ነገር ይቆማል። እግዚአብሔር ይባረክ። የእግዚአብሔር ሰው ባለቤቴን መልእክት ልካኛለች። ምንድን ያለችው? የብሩ መብዛት አይደለም ማነስ አይደለም፣ እኔ ግን ጨዋታዬ ከአራት መቶ ብር ጋር ነው። ለመላው የኢትዮጵያ ሕዝብ ሁሉ ይቺ ሚስጥር እንዲያውቃት ናትና ላክል ስጠልኝ ብላለች። አራት መቶ ብር ጌታ ኢየሱስ ይባርካት። አጨብጭቡላት ለዚህ ቸታችን። እግዚአብሔር ይባረክ። እግዚአብሔር ይመስገን። ዘር ለመዝራት በጣም ብዙ ሰዎች እንደዚህ ተነክተው ከሆነ
እግዚአብሔር አምላክ በርግጥ ልክ እንደሰማችሁት አይነት ታምራት ያረጋል ዛሬ ሁሉንም ነገር ጨርሰት ይዳል ያጨበጨባችሁ ሸኙት ጌታ ኢየሱስ ክርስቶስ ይባርክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።